ዛሬ እግዚአብሔር እንደዚህ ይበላቸዋልኝ ለጉባኤው ይሄ ቃል አክቹአሊ ለኔም ነው ምክንያቱም እግዚአብሔር የተናገረኝ ቃል ነው እኔ እናገራለሁ ቀድሜ ስለሰማው መልእክቱን አሜን ብያለሁ ከናንተም ጋር አሜን እላለሁ እንደዚህ አለኝ ህዝቤን ትፈጥናለህ በለዋል እግዚአብሔር እንደዚህ ይልሻል ትፈጥኛለሽ ዲቫይን ስፒድ ዛሬ ይሆናል አለ እግዚአብሔር መልእክቶይ ፍጥነት በህይወት ላይ በህይወትሽ ላይ ይሆናል አንድ ሰው ይሄ ቃል ለኔ ነው ካለ መልእክቱ ገና ሳይብራራ ገና ሳይነገር ገና ተብራርቶ ሳይልቅ አንድ ሰው ጮሆ አሜን ይበለኝ እንዴት እግዚአብሔርን ቃል ሁላችንም ከፍተን ከዘጸአት መጽሐፍ አነብላችኋለሁ እንደዚህ ሆነ 15ኛው ቁጥር ላይ ፈርዖንም ይሄን በሰማ ጊዜ ሙሴን ሊገድለው ፈለገ ሙሴ ግን ከፈርዖን ፊት ኮበለለ በሚዲያምም ምድር ተቀመጠ በውሃም ጉድጓድ አጠገብ አረፈ ለሚዲያምም ካህን 7 ሴቶች ልጆች ነበሩት ንርሱም መተው ውሃ ቀዱ ያባቶቻቸውን በጎችን ሊያጠጡ የውሃውን ገንዳ ሞሉ ረኞችም መተው ከፈዋቸው ግዜኛው ኢንተራፕት አረጓቸው የሞሉትን ውሃ እንዳያጠጡ በጊዜ እንዳይመለሱ ችግር ፈጠሩ ባቸው ማለት ነው ሙሴ ግን ተነስተ ረዳቸው በጎቻቸውንም አጠጣላቸው በጊዜ አባታቸውም ወደ ራጉኤልም በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው እነርሱም አንድ የግብጽ ሰው ከረኞች እጅ አዳነን ደግሞም ቀዳልን በጎቻችንን አጠጣ አሉ ዛሬ ላንድ ሰው እናገራለሁ እነኚህ የራጉኤል ልጆች በሚዲያም ያሉ ልጆች ሁልጊዜ የሚታወቁት ጠዋት ወጥተው አጠጥተው ለፍተው ደክመው ፀሐይ ሰነጣጥቋቸው መምጣት ይሆነ ጊዜ ግን መሐል ከተለመደው ነገር ውጪ የሚሆን አንድ ነገር መሐል ገባ እግዚአብሔር እንደ መልአክ ሙሴ ላከላቸው መሐል ላይ ገብቶ ስራቸውን በጊዜ ጨርሰው ሲገቡ ራጉኤል ሰርፕራይዙን ሃው እንዴት መጣችሁ እንዴት ፈጥናችሁ መጣችሁ አለ ዛሬ ላንድ ሰው ትንቢት አለ በደህነት የምትታወቁ በቃ የሷ ነገር አይሆንም ተብሎ አንድ አመት ሁለት አመት አምስት አመት 10 አመት የታወቃችሁ የሆነ ህይወታችሁ የተጠላለፈ በአንድ ነገር የምትታወቁ ወደ ኋላ ዛሬ የሚያገኛችሁ የፍጥነት መንፈስ ነው ጅልጅ ናቃታለን ደሃ ነበረች ምናምን ተነበረች ሰው የማቃት ነበረች እንዴት እንዲል ሆነላት ብለው ይጠይቃል የሆነ ነገር አገኘኝ ትያለሽ ዛሬ አሜን ምንድነው በፊት ምናቅሽ ጎብጠሽ እንደዚህ ስትሄጂ ነው ቀና ማለት ማጥቂ በበሽታ የምትታወቂ ሰፈር ውስጥ መጠቋቋሚያ ነበርሽ ምን አገኘሽ የሆነ ነገር ገባ ዛሬ የራጉኤል ልጆች ያገኛቸው አጋጣሚ አይደለም ያልተለመደ ነገር ነው አባታቸውን የሚያስደንቅ ድንገት መሃል ላይ የሚያግዝ መልአክ እንደተላከ በኢየሱስ ስም ለውላችሁ ይወጣል ዛሬ